ዛሬ ካልከኝ አትሄድም ከዛሬ አትሄድም ከፊት አትሄድም ሰው ያየን ነው ለሰው ጥም በቃ አትሄድም አንቺ ይሄ ሁሉ አመት ስንኖር እንደዚህ አስበን ነው ቃል ማሪና አንተ ተቀበል ነቀን እና ቀርመሽ ለምን አልነገርሽኝሽ ማጣ ስለመሰለ አሁን ልክ ስነግርህ እንደማጣ እንዳታውቅ ያንንም ቀድሜ ብነግርህ ላጣ ይችላል እንደዚህ መባሪ ደግሞ የራሱ ዳዳ ያስብልኝ አንተ ደስታ ይሄን ደስታ ስትያንዲ አንተ ደስታ ለመፈለግ ነው እንደዚህኛ ይኖርኩ ስካውን 3 4 5 ቤተሰብ ሳይቀላት አንቺ አትወልድ ወለ ቶፊክ መልስ ቪዲዮ እንደጀመርክ አንቺ እጣላሻለሁ እሺ ማሪና ወይ አይደለም ማሪና ወደዛ ይስ ማሪና ልክ ራስሽን ምታከብሪ ምታከብሪ ከሆነ ታጠግቢ እንዳደርስ ብያችሁ ነበር አይጣላንበት ምክንያት ነገር ይሆን አሁን ለእናንተ ነገርኳችሁ ነገር ይሆን ስካውን አልተታረቀም ቶፊክ ጋር አሁን ለእናንተ የነገርኳችሁ ነገር አፈቅራለሁ ቶፊክ ቶፊክ ወዳለሁ እዚህ በኋላ አንተ ናትቼ መኖር አልፈልግም ቶፊክ እዚህ በኋላ ብቻዬን ቁጭ ብዬ ተደብ ሰላም አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ ደህና ናችሁ ወይ አልሐምዱሊላህ ሰላም ነኝ እንዴት ናችሁ ጠፋ ብለናል ማለት ነው በነገራችን ላይ እና እንግዲህ በነገራችን ላይ በሚያስቅ ነገር ነው የመጣሁት ምክንያቱም የሚያስቅ ነው የሚያሳዝን ነገር አላየንም ምንድነው አራታይ ማራና ነው ማራና አላችሁ አስችልኝ ማለት ነው ልጅሽን አሳድጊ የኔ እናት እንደው አሁን እንደው ሶፊ ስታለቅስ አይተሽ እኔም ላልቅስ እንደው አይደብርም ወይ ቶፊ ቃስ ለቅስ ካነፈረከው እኮ ሴቱን ሁላ ለማንኛውም የሚመሻችሁ ሴቶች ግን ያስጠላል እነት ይደብራን ግን እንዴ ሴትነታችሁ የተዴ አረ ይደብራን ወላሂ እንዴ አሁን ማረነ ልጅሽ እንደው ልጅሽን ጥለሽ አሁን ቶፊቅ ሰጥይስ ዛሬ የት ነበርሽ ሶፊ መከዛ መጣ እንደገና ወስዳ እንደገና ምንድነው የቀቃጫው ታርጋችሁትሳ ለማንኛውም ሀያት ይስጠን እንጂ የማይሰማ ጉድ የለም የማናየው ጉድ የለም እና ፍቅር ቀልድ በቃ ቀቃጫው ታርጋችሁት ፍቅርን ማለት ነው ለማንኛውም ይመቻችሁ የእውነት ግን እንባችሁ እንጃ ወይ ዶላር እዚህ ድረስ ማለት ነው ለማንኛውም ሶፊ ማልቅሽ ማርያና ማልቅሽ ደማች ማናት ደማ አሁን ከኋላ ይመጣችሁ ላንድ ወንድ እንዴት እንደው ላንድ እንደው አሁን ለቶፊክ ይሄን ያክል ለእሱ ግን አይደብራችሁም በአላ አረ በአላ ሴት በቃ እንዴት ልንገራችሁ ምን ነው ወንድ ጣረረባችሁ አረ ይደብራል ዴ ምን ነው ቶፊቅ ብቻ ነው ታያችሁ በቃ ጸጉሩን እንደው ስላንጨፈረረ ብቻ ምናምን ብቻ በቃ እረ ቶፊቅ ገና ለማንኛውም እንግዲህ ድንቅ ሰው ልንል ትንሽ ቀርቶናል ትንሽ ሄኖክ ድንቁ ልንል ትንሽ ቀርቶናል በነገራችን ላይ እና ማርያና እንደው ከኋላ ብሪክ ብለሽ ተዛሬ እንደዛ ስትሆኑ እንደዛ ስታብዱ በህትና በወንድም ነው ስትሉ አሁን መልሳችሁ ዞር አድርጋችሁ ወደ ፍቅር ልጅሽን አሳድጊ የኔ እናት አያምርብሽም እውነት ይሄን ነው የምነግርሽ ምክንያቱም ያንቺ ልጅ ይሄን አይቶ ነገ እናቴ ምን እየሰራሽ ነው ልልሽ ስለሚችል ተረጋጊ የኔ እናት ቤተሰብ መርዳት አለብኝ ይላልሽ ደግሞ በስነ ስርዓት መርዳት ትችያለሽ ይሄን ያክል ለወንድ እንደዚህ ሆናችሁ ማልቀስ ለአንድ ወንድ እንደዚህ መጫረት ምን ነው ጫረታ ወጣችሁ ልጅሽን እና ለማንኛውም አትነፋረቁ እውነት ይሄን ነው የምነግራችሁ ማለት ነው እርግጥ ዶላር አነፋረቃችሁ እኔ እኮ እንባው ከየት እንደመጣ ሶፊ እንደዛ ስታነባው እንደገና ደወለች ፋኪና ተባና ስታነባው አረ ቶፊቅ አልተቻልክም እውነት ነው እንደ የእውነት በቃ ሪከርድ ሰበርክ እና ለማንኛውም ያስጠላን ግን የእውነት ያስጠላን ወላሂ አረ ቢስሚላህ ምን ነው ምን ታያችሁ ካልተለቀሰ ዶላር አይከፈል መሏችሁ እንዴ አረ ጉድ እና ደግሞ ማለት ነው የሚገርማችሁ ማለት ነው ጓደኞቼ የሆነ አስተያየት አትስጡ ለምን እንደሆነ ታውቃላችሁ ቶፊቅ ቤት ማርያናን ቀርጾ ማላካት ስለዚህ እነሱ ድራማ ነው የሚሰሩት እኛ ግን ከራሳችን መቆጠብ አለብን የእውነት ለመናገር ማለት ነው ለምን እነሱ እየሰራሉ ድራማ ነው ቶፊቅ ቤት ማርያና ተለቃለች ስለዚህ ድንቅ ሰው ነው ቶፊቅ ለዚህ ማለት ነውና የራሳቸውን ስራ እየሰሩ ነው የራሳቸውን ድራማ እየሰሩ ነው የራሳቸውን አይዲያ ያመጡ እየሰሩ ነው ስለዚህኛ እዛው ውስጥ መግባት የለብንም እውነት ለመናገር ማለት ነው ስለዚህ ለቅሷችሁም ማሪፍ ነው ቀጥሉበት ይሄን ያክል እንዴ ዝመነፋረቁ ምን ማለቱ ባይኖር ደስ ይል ነበር ስለዚህ የራሳችሁ አይዲያ ነው
በሉ እንግዲህ አራተኛ ሴት እንጠብቃለን ቶፊቅ አራተኛ የሚያለስልስ ሴት ማለት ነው እና ትንሹ ሄኖክ ድንቁ ብለናል በነገራችን ላይ ለማንኛውም ያስጠላል እውነት ነው የምነግራችሁ ከምንም በላይ ደግሞ ክብር ይበልጣል እና እንዲዚህ ወረደ ክብርን የሚነካ ሴትነትን የሚነካ በቃ አለ አይደለ ፍቅር ዝም ብሎ አይደለም በነገራችን ላይ ማለት ነው አንድ ሰው ደግሞ ያፈቀረውን ጋርም አይኖርም ታፈቀራችሁት የውነት ማለት ነው እና ሰሞኑን ሶፊ ስላለቀሰች እሷን ብድግ ብላ መላልቅስ ይደብራን በነገራችን ላይ ማለት ተረሳ የራስ ህይወት ኑሮሽ የራስሽ ላይፍ ኑሮሽ የራስሽ የሆነ ነገር እኮ አለሽ የራስሽ ቤተሰብ እኮ አለሽ ምን ሆነሽ ነው እና እንደዚህ ክብርን የሚነካ ነገር ዝቅጥ ያለ ነገር ባንሰራ ደስ ይላል ለተመልካች ራሱ ማለት ነው ስለዚህ ያም እየተነሳ አፈቅራለሁ ይሄም እየተነሳ አፈቅራለሁ ለምን ሴትነታችንን ክብር የሚባል ነገር እኮ አለ እኛ ለራሳችን ሴት ስንባል የራሳችን አለን ስለዚህ ላንድ ወንድ እንደሆነ መነፋረቅ እንደው ለዚህ አሁን እንደ ቶፊቅ እንደ ጸጉሩን ስላሳደገ ነው ምኑ ነው ቆይ አሁን ለቶፊቅ እንደዚህ የምትነፋረቁት አረ እውነት ለመናገር የሚስብና እርግጥ እኔ ከቶፊቅ ላይ አይቻላቅ እውነት ስነግራችሁ ማለት ነው ምክንያቱም ከአራት ከአምስት ሴት ጋር ነው ቪዲዮ የሚሰራው ግን እኔ ጥሞኛ አይቻላቅም እውነት ለመናገር ማለት ነው ይሄን ያክል አታልቅሱ አይደለም አታፍቅሩት አይደለም ማፍቀር ትችላላችሁ ግን ይሄን ያክል መነፋረቁ ተገቢ ነው ብዬ አላስብም ለዚህ ቅድሚያ ከብር ቅድሚያ ክብራችን ይበልጣል በቃ ስለዚህ ከራሳችን የሆነ ቁጥብ ነገር መኖር አለብን ሴት ስንባል ማለት ነው ስለዚህ አፈቀርኩ ብሎ ማልቀስ ነው አሁን ሱብሃንአላህ እኔ ያሳቀኝ ጀማል ነው ማለት ነው ከየት እንደመጣለ ሳቁ እናዝናናችሁ ለማንኛውም ማለት ነው የሰሞኑን ለእሶ ቤት አረጋችሁት በቃ ዩቲዩቡን እና እነሱ ድራማ እየሰሩ ነው በቶፊቅ ቻናል ላይ እየተለቀቀች ማሪያና እንግዲህ ተጣሉ ወግጅ ካጠገብ ያለ ሰው በቻናሉ ላይ አይለቅም ይሄ ሁሉ ውሸት ነው እንግዲህ አላህ ፊት እንግዲህ ውሸት ነው ብላችሁ ተሰጡ እንደሆነ ተሰይሙ እንደሆነ እናያችኋለን ለማንኛውም የራሳችሁን ስራ እዛው ስራችሁን እንትን ይበላችሁ ግን እኔ የመጣሁት አስተያየት አትስጡ የራሳችሁን አስተያየት አትስጡ ምክንያቱም ይሄ ፌክ መሆኑን እናቃለን አይደለ ግን ድራማ እንደሆነ እናቃለን ድራማ እኮ ሲሰራ እናለቅሳለን አይደለ የሆነ በቃ የሆነች አንድኛይቱ ተጎጅ ተሆነና አንድኛይቱ የሆነ ተሆነና እንትንላለን አይደል የሆነ እንዴት ልንገራችሁ የሆነ እናለቅሳለን ለፊልም ብለ ማለት እነሱ የሚሰሩት ፊልም ነው ስለዚህ ፊልምና እውነታ እንለይ እውነት ለመናገር ማለት ነው እና አልቅሱ በደንብ አልቅሱ ሴቱ አልቅሱ ሌላ ማምጡና ደሞ አልቅሱ ደሞ እንግዲህ የቀራችሁ ማሜ ነው ማሜ እንደው አንታችሁ እንግዲህ ከሚስቱ አጣሉት እንደዛ አፈቀርን ብላችሁ ማለት ነው እና ቶፊቅ እንኳን ያው ነፃ ነው መቼም አልቅሱ እና ላጤ መሆን ዳ ነው ላችኋለሁ ለማንኛውም እንግዲህ ታላቀሱ ልጅም ያላችሁ ትዳርም ያላችሁ ላጤ የሚሆናችሁ እንግዲህ አንድ ወንድ ላይ ገግማችሁ ተነፋረቁ ምድረ ክብረ ቢሱላ ማለት ነው እና ይመቻችሁ ለማንኛውም ተነፋረቁ ይመቻችሁ መልካም መነፋረቅ ይሁንላችሁ ግን ተመልካቾች የኔ ውዶች የሆነ ነገር ፍርድ አትስጡ የማርያንም ፍቅር አይደለም የሆነ በቃ የከፋት ነገር አለ ያለቀሰች በሚክንያት አላት ስለዚህ የሆነ የራሳችሁን ስድብ አትሳደቡ ያንዲኛው ድጋፊ ሆናችሁ ያንዲኛው ድጋፊ ሆና ሳትሆኑ ስቀሩ እናንተ የሆነ ነገር ውስጥ እየገባችሁ ነው በጣም እየተናደዳችሁ ነው የመዲያም ቀመሞች ስለዚህ ጨንጓራ ምናምን ሌላ በሽታ እንዳይጨመርባችሁ እነሱስ መሽም ቢያለቅሱም ዶላር እየበሉ ነው እናንተ ዝም ብላችሁ ማልቀሱ ተገቢ አይደለም እላችኋለሁኝ ለማንኛውም ምችት ይበላችሁ ጓደኞቼ በእያላችሁበት አላህ ይጠብቃችሁ አላህ ይጠብቀን መልካም የመነፋረቅ ጊዜ ይሁንላችሁ ሰላም አለይኩም ወራህመቱላሂ ወበረካቱ